የፋሲካ በዓል ልዩ እንግዳችን ማናት? አቤት አሁን ልትመጣ ነው ድምጻዊት ቬሮኒካ አዳነ የፋሲካ ዋዜማ የቅዳሜ ከሰዓት ልዩ ድምቀታችን ሆና ይሄው እየገባች ነው እንቀበላት። ቬሮኒካ ቬሮኒካ ለማሳጠር እንኳን አይመችም። ኖር ብለናል። ቬሮኒካ እንዴት ነሽ? እንዴት ናችሁ? እንኳን አደረሳችሁ። እንኳን አደረሳችሁ። ቀደምኳችሁ። ምን አይነት ነገር ነው? ጆርናሊዝም ካጠና ሰው ጋር ማውራት ትንሽ ከብዳል። ጆርናሊዝም ይሆናል አይደለም? አዎ። ቀደምኳችሁ። በቤታችሁ። በጣም ደስ ብሎናል። እንኳንም ቀደምሽን። እንዴት ነሽ? እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። እንዴት ነሽ? አለን። እግዚአብሔር ይመስገን። ባልን መስላችኋል። አንቺም መስለሻል። አዎ እኔ ከዚህ መለስ በዓል እኮ አንድም በዓል የሚያስመስለው ልብስ ነው አይደል? ከልብስ ይጀምራል። ከዛ ቀጥሎ ነው ቄጤማ፣ ዳቦ፣ አሪቲ እንዳትረሽ አሪቲ እየተባለ የሚኬደው። ቬሮኒካ ስምሽ ነው የሚገርመኝ። ምን ማለት ሆን እሱ ትርጉሙ ስለማላውቅ ቬሮኒካ ቬሮኒካ ሲቆላመጥ ምንድን ነው የሚሆነው? ቪ ማለት ምንድን ነው የሚሉሽ? ቀደምኩሽ። አሁን ግን በብዙ መንገድ ማቆላመት ቪዬ፣ ቬሮ፣ ቬሮኒ አይመችም ግን ለማሳጠር ግን ቪ ቀላለች። ቪ ቀላለች እና ትርጉሙ ምን ማለት ነው? ትርጉሙ አባቴ ሲያወጣልኝ አሊያንስ ፍራንሲስን ታውቁታላችሁ አይደል? አባቴ ቱር ያደርግ ነበረ ኢትዮጵያን ወክሎ እና እዛ ውስጥ ያለው ሳንድሮ የሚባል ጣሊያናዊ ነው እና ልክ ስወለድ ቬሮኒካ በላት አለው። ማሸነፍ ማለት ነው በእነሱ እና ቬሮኒካ አለኝ። እኔ ደግሞ ካደግኩ በኋላ መጽሐፍ ቅዱስ ላይ ስፈልገው ታምረ ኢየሱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ሲወርድ ደሙን የጠረገችለት የመጀመሪያ ሴት ቬሮኒካ ትባላለች። ስለዚህ እኔ እሱ ይሁንልኝ። በሁለተኛው ትርጉም ይሆንልሽ። ከበዓሉም ጋር ደግሞ ከትንሳኤ ጋር ቬሮኒካ፣ አሁን እንደው ዛሬ ፋሲካን በዓል እያከበረ ነው፣ ዋዜማ ላይ ያለ ነው። እንደው ቤት ውስጥ አሁን ብትሆኚ ነው የምልሽ። አሁን በእርግጥ ስቱዲዮ ነሽ፣ ግን ቤት ውስጥ ብትሆኚ ለፋሲካ ምን ትሰሪ ነበረ? ቤት ማስተካከል ወይ ዶሮ መስራት? ታዲያ ዋናውን ስራ ዶሮ ሰራች? ዶሮ በጣም ጎበዝ ነኝ። እውነት? በእውነት እንጀራ ግን አልችልም መጋገር። አንቺ ብቻ ችግር አለ። የብዙ ችግር ነው። ለምንድን ነው ለቅም? እዚህ ጋር ያቃጥለኛል። እንዲህ ስታነሽ ያቃጥልሽ? ኧረ አልሄድ ይላል ልጅ ራሱ። ማክበብ ነው የሚባል ማስፋት፣ ማስፋት እንደዚህ ዛ እንደዚህ አልሄድ አለ። በጣም ደስ ብሎናል። በድጋሚ የበዓል ዝግጅታችን ደግሞ እንግዳ ስለሆንሽ ክብር ይሰማናል። ስላገኘሽም በጣም ደስ ይለናል። ቬሮኒካ አንድ ነገር ሰማ ወደ ሳተላይት አካባቢ ቬሮኒካና ሳተላይት ሊገጣጠሙልኝ አልቻሉም። እንደገና አንድ ቦታ ላይ ሳተላይት የሚመጥበት ቦታ ላይ ተገኝተሽ ነበር አሉ። ናሳ ይሁን የት ይሁን አላወኩም፣ ግን እንደዚህ አይነት ነገር አለ። የእኛ ከሆነ አንዴ ነው አይደል? የኢትዮጵያ የመጀመሪያ ሳተላይቷን ስታመጥ እንጦጦ ላይ አይደለ? እዛ ላይ ብዙ ሚኒስተሮች በተገኙበት የዜግነት ክብር ብያለሁ። ኢትዮጵያ ሰንደቅ ዓላማ መዝሙር። አንቺ እዛኔ ተገኝተሽ መዝሙሩን ዘመርሽ? መዝሙሩን ዘመር ያለ ትልቅ ታሪክ ላይ የተገኘ ወደ ክፍያው ምንስ ትልቅ ኢቨንት ይመስለኛል። እዛ ላይ ተገኝተሽ እንግዲህ ኢትዮጵያ መዝሙርን ተዘመርሽ፣ ክፍያ ይኖረዋል መቼስ? ስንት ነው? ምንም ሳጨምር እንትን ነው። እኔ ተመርቄ እንደወጣው አንድ አመት ሰርቻለሁ በጆርናሊዝም እና ኮሚኒኬሽን የተማርኩት ኦንላይን ዳይሬክተር ሆኜ የምሰራበት ድርጅት ላይ ሰርቻለሁ እና የወር ደመወዜ የነበረው 3500 ነው። ልክ በቃ ተመርቄ እንደገባው ማለት ነው እና 3500 ስለሆነ የማውቀው ይሄኛው በዘፈኑ ይሄ መጥቶ ያገኘሁት 50,000 ብር የተከፈለኝ እና ምን ማድረግ እንዳለብኝ ምናምን አላ ግራ ገባሽ? አዎ። እና ለአባቴ ነው የሰጠሁት። ሰማችሁ? ግራ ገብቶኛል። በርከት ያለ ብር ሲገኝ ለማን ነው? ለአባት፣ ለቤተሰብ። ግራ እንትን ስለሚል እናንተ ግን ታዘብኳችሁ።
አይሰጡም ማለት ነው። የምሰራበት ድርጅት ነው እድሉን ያገናኘኝ እና ደሞ በጣም ደስ ማለት አሰበሽዋል ሚኒስተር ፊት ገና ጀማሪ ዘፋኝ ነበርኩ አሁን ነበርኩ ነው ማለት አዎ አይ ነኝ አሁንም ገና ነኝ ገና ነኝ አይ ቢሆንም እንደው ቢሆን በአልበም ነው አይደለ ወደ ዘፋኝ አልበም ግን አሁን ብዙ ነገሮች እየተቀየሩ በአልበም እና ወደዛ ደረጃ ባንዲ እንትም እድሉን ማግኘቴ ብሩንም እንደዛ መከፈሉ ብዙ ጊዜ ጀማሪ ስትሆኚ አረ እድሉን ራሱ ማግኘትሽ በነፃ ነው የምትባዩና ምሰራበት ድርጅትን በዛ ገጣሚ መስከን ፈልጋለሁ ዲሲቲ ኢንተርቴይንመንት ይባላል አመሰግናቸዋለሁ ስለዚህ ከሳተላይቱ ጋር አብሮ ድምጽሽም ኩሌዶ ኩሌ መጣው ቬሮኒካ እስኪ ስለ ልጅነትሽ ደሞ አውሪን ምን አይነት ተማሪ ነበርሽ ትምህርት ቤት አንዳንድ ሰዎች ሲያወሩ በጣም ረባሽ ነበርች እንትን ነው ለኤሌመንተሪ ያለው በጣም ረባሽ ተማሪ ነበርኩ እና አንድ ነገር አይቼ አስደነገጥኩኝ ማለት ነው ምን እንደሆነ ልንገራችሁ በስድስተኛ ክፍል ያለው ተማሪዎቹ ልክ ምሳሳት እንትን ብሎ ስድስተኛ ፔሪድ ለነማር ስንል ግቡ ስንባል ለምን እንማራለን አልኳቸው በቃ መጨፈር ነው ምን ያለብን ምነበረ ወይ ሰለሜ የሚለው እንዳላ ሲጃቸው ወይ ሰለሜ አሃ እንደዚህ ምን ያሽት ምታስጨፈራሽ ያለው ነበር ዘፈናቸው በሩን ቆልፈን አስተማሩ ቢያንኳኳ አንከፍት ምንኛ እኔ ከፊት መመረው እየመተዋቸው ማለት ነውና ከዛም ጭራሽ ላይ በሩ ብርግድ ሲል ሁላችንም ገብተን ቁጭ አለን ማለት ነው ከዛ ማን ያለው ተናገር ሲል ሁላችንም ጸጥ አለን ከዛ በወረቀት ጻፈ ያለብዘት ባራራላችሁ ሲባል ሁሉ ቬሮኒካ ሁሉ አሉን እኔ ብቻ ማንንም ብዬ ጽፈያለሁ እና ይናገራሉ ብዬ አልጠበኩም ወረቀቱን ሲከፍተው ቬሮኒካ ነው ጫለኝ አስተማሪ ከዛ መጨረሻ ላይ ከፍታል ማንንም ያው ጭራሽ ሌላ ጠፋት ማለት ነውና ውሸት እንደው አዎና ታይጂ ልባረር ነበር ከዛ በኋላ ግን አቆምኩኝ መረበሽ በጣም ነው ምፈራው አዎ አይ ብዙ ልጆች ኤሌመንተሪም ሃይ ስኩል አካባቢኮ የልጅነት ባህሪ አለ አይደል? ብዙዎቻችን ረባሽ ነበር። በሚሊያስ አሁን ደግሞ እዛ ሙዚቃሽ ላይ አዲስ ሙዚቃ ላይ የሚቦካ የፒዛ እንትና ላሊት አለ አይደል? ነስነስ ያረክሽ አቦ ተጋገረሽ መሰለኝ ድንቅ ነው ወላ ስለምን ነገር አልበላ ነው መሰለኝ በልተና ለቀረጻም የቀረጻ አልት ምንም አልሆነም አፕሉን ግን በቃ ለቀረጻ በጣም ነው ያስቸገርኳቸው አረ ቆይ ትንሽ ሲሉኝ እንደገና ስበላ ምናም ብዙ አፕል ጫርሳናል ማለዋሽ አይደለ ከታክሽን እየተባለ በስመ አብ በዚህኛው በኩል አዞራለሁ በዚህ ተገመጣው በዚህ ጓደኞች ናቸው እዛ ላይ ያሉት ልጆች አንዷ ጓደኛዬ ነች ሌሎቹ ሜካፕ አርቲስት ነች አንደኛዋ ደግሞ ካስት ተደርጋ ነው ግን ሪሊ ሆነ እንትን አይተሽ ነው አይደለ የሆነ አዎ የሆነ የምትጓቡ ነገር ምናምን ይመስላል እንደዛ ነገር አዎ ደዛ ለማምጣት ሞክረናል አሪፍ ነው ካሜራ ሙቭመንቱ ምናምን በጣም ብዙ ድርቋቸው ነገር አዎ ደስ ይላል አዎ በጣም እንደውም ዘዝፈን ላይ ኩራተን ቀንሰው ብዙ ቲክቶክ ላይ ብዙ ሴቶች ጉዳረገችን ወንዶች ነው እንጂ ጉዳረገችን የሚሉት ለምን ሴቶች ኩራትህን ቀንሰው አለ እና አይ እንዴት ነው ኩራትህን ቀንሰው አትኩራ ስትይ ወንዴ ባሰ ይጭራሽ ይኩራል አይደል እና ሴቶቹ ቲክቶክ ላይ ብዙ እንደዛ ነገር ያንቺ ስሜት ምንድነው በጣም ብዙ ሴቶች አሳርተውታል በጣም ብዙ ቪዲዮ ተሰርቶበታል አዎ እና ስሜታቸውን ገለጽኩት መሰለኝ መስሱ ነው ልልሽ ይፈልጉት ግን እኔ ህይወት ላይ እሱ አይደል የኔ ህይወት አይደል እኔን ኩራትን ቀንሶ መለወሶ የለም ግን ብዙ ሴቶች እንግዲህ ሳሩበት ደስ የሚል አይዲያ ነው አይዲያው በጣም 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 ትልቅ አይዲያ ነው እኛም ተቀብለናል ኮንዶች እንደውም በዚህ አጋጣሚ በጣም ይቅርታ መጠየቅ ፈልጋለሁ ዘፈኑ ላይ ክሬዲት ያው ዘፈኑ ከመጓጓት የተነሳ ቶሎ እንዲለቀቅ ከመጓጓት የተነሳ ይሆናል ትክክለኛ ፋይሉን አይደለም አፕሎድ የተደረገው እና እሱም በእኛ ጥፋት ነው በጣም ይቅርታ መጠየቅ ፈልጋለሁ ክሬዲቱ የኢዮቤል ብርሃኑ ነው ግጥሙን የጻፈውና የሱ ክሬዲት የለም አሃ የግጥሙ ደራሲ ዘፈኑ እንዲወደድ ያደረገው በርግጥ
ዜማው ነው ሱራፊል እሽጥላን በጣም አመሰግናለሁ ከኔ ከነበረኝ የአዘፋፈን ስታይል አስወጥቶ ነው ወደዚህ ስታይል እንትን ያደረኝና እሱንም አመሰግናለሁ ግጥሙም ደግሞ ሰው እንደዛ እንዲወደው ሴቶቹም እንደዛ እንዲዘፍኑት የሆነው በግጥሙ ነውና እየውብልንም ይቅርታ መጠየቅ ፈልጋለሁ ከልቤ የግጥሙ ደራሲ ማለት ነው የግጥሙ ደራሲ አዎ ይሄ አጋጣሚ ተፈጥሮ እንግዲህ በፋሲካ ዋዜማ ያው ያው በልዩ እንግዳ በልዩ እንግዳ ይቅርታ ተጠይቃል ተቀብሏል በእርግጠኝነት አዎ ዩኒ ቅድም ስለ ከቨር ስታነሳ ነበር ከቨር አዎ ታነሳለሽ ነበር ደግሞ ብዙ ከቨሮችን እያየን ነበር ከዚህ ዛሬ ከቨር በከቨር ነበር ነው ነዘጋ ብዙ ዘፈን እሺ ደስ ይላል ነንኮ እሺ ያው በይኮ ጋዜ ምንድነው ከቨሮች የምትሰራቸው ብዙ አሉ አይደለ አንዷን ከቨር ምንሰማ ደስ ይለኛል ከምትወጃቸው ኦኬ ከቨርን እኔ ጀመርኩትናም ለማለትም ሳይሆን አልተለመደም ኢትዮጵያ ውስጥ እና ግን በጣም ለብዙ ጀማሪ አርቲስቶች በጣም ጠቅሟቸዋል ቢያስባሉ ከሰው ጋር ሁሉ እንድትግባብ ያደርግሻል ምናምን ብዙም ሰዎች አይማይቀበሉት ድምጻውያን ይኖራሉ እነሱን እቀበላለሁ ሙሉ ከቨር ሲሆን ጥሩ አይደለም ማሻፕ ግን ትንሽ ቢሆን ለዘፋኞችም ትልቅ ፕሮሞሽን ነው ብንደጋገፍ ምናምን ትልቅ ነገር ነውና እኔ ከቨር ትልቅ ነገር ለዚህ ለለውበት ደረጃ ጠቅሞሻል አይደለ ድምጽሽን ተውጪ ያው ቴክኖሎጂም ይረዳል ኮን ቲክቶክ የሆነ በፊት እኮ የሆነ ሰው ድምጽ ይያለው ወደ አንድ ሚዲያ ወይም ደግሞ በአይድል ምናምን በኩል ካልወጣ ራሱን እንድናቀበት አለው አሁን ግን እጃችን ላይ ነው ያለው በቃ ድምጹን ቪዲዮ ቀርጾ ድምጹን ቀርጾ ህዝብ እንዲያገኘው የሆነበት አጋጣሚ ስለሆነ ቺሊጅ ድምጹ አሪፍ ነው የሚል ሰው ይፈልግሻል ማለት ነው ለዛ በጣም የጠቀመሽ ይመስለኛል በጣም ሶሻል ሚዲያው በጣም ጠቅሞኛል እኔም በተለይ ያስቴር ነው ብዙ ከበር ምታረጊው ያስቴር ማለ ያስቴርን አንድ ሁለት ነው የሰራሁት ከዛ ውጪ የተለያዩ አርቲስቶችን በጣም ሞደርን ያምጋን ለበላችሁ አንድ ኦሮምኛና አማርኛ እስቲ በደስታ ዝግጁ ስትሏል ነበር እንደ ቀደም የታል ከበሩ ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና አስኩቱ ወሲንጂራ ቀለዩ ሙዲፎ ወሚጊራ ቢሻና ዲሳባባ ኦልተሩራሙ ጋር ቱሩራኒ ቢሻና ዲሳባባ ዱራቱ መቃኑ ራቱ ለኒ ኦልተሩራሙ ጋር ቱሩራኒ ኮቱቲ ናዱንጋዱ ዱራቱ መቃኑ ራቱ ለኒ አስኩቱ ወሲንጂራ አሪሲያ ሰላዋ ለጋንጂራ ይስንካ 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 ባል ሽልማት አለ ጸጌ የትል ባህሪ ነው ደስ ይለኛል የትልቅ ሰው ባህሪ ነው እንደዚህ አይወልሽ እንደዚህ አርግሻ ዛሬ ባል ስለሆነ ደስ ይላል በጣም ውብ ነው ወደዳችሁት እንዴ ነው አመሰግናለሁ በጣም ውብ ነው አመሰግናለን እስኪ ደግሞ ከሙዚቃው እንውጣና ደግሞ ወደ ዋናው ስራሽ የተመረቅሽበት በጆርናሊዝም ከመቀሌ ዩኒቨርሲቲ ከመመረቅሽ በፊት በኢንቨስቲጌቲቭ ጆርናሊዝም ከመመረቅሽ በፊት ኢንቨስቲጌት ስታደርጉ እንድትሰሩ የተገደዳችሁት ነገር ነበር እንደዛ ሰምቻለሁ ወይ ሐሽሽ ጫት ሳሳትኩኝ እንዴ አጠፋው እንዴ በፍጹም አንቻ ተሻታ ታኪ ጌት ነው መጣሽ እንደዛ አይነት መረጃዎች አሉ እሺ ተማው እሺ እና በዛ ነገር ውስጥ አልፈሽ ነው እንግዲህ ያንን ስራውን ለመስራት ያንን ነገር ለማወቅ ይሄን ማድረግ ግዴታ አለ አይደል የሆነ ነገር ለማግኘት በሆነ ነገር ውስጥ ማለፍ ያንን ነገር ልታጫውሽም ቢየ ነው መቀሌ ዩኒቨርሲቲ ላይ ተማርኩት ኢንቨስቲጌቲቭ ጆርናሊዝም የሚባል ኮርስ አለ እሱን ስንወስድ የመጨረሻው ሚያዘው በስነ ስርዓት ኢንቨስቲጌት ታደርጋለሽ እንደ ጆርናሊስት ወጥተሽ ኢንቨስቲጌት ታደርጋለሽ ትመረምሪያለሽ ማለት ነውና የነበሩት ምንድነው የሐሽሽ የጫት የግቢ ውስጥ የሚሰሩ ጤፍ እንጀራ ትክክለኛ ጤፍ ነው ወይ አይደለም ምክንያቱም ተማሪ ኮምፕሌን ያደርጋል እንጀራው ጃሶ ነው ብዙ አይነት ነገሮች ይወራሉና እንደ ጋዜጠኛ
ጋዜጠኛ ብዙ ነገር ነው ታቃላችሁ ብዙ ነገር ነው የሚያየው እና ለእውነት የቆመ ስለሆነ ግዴታ ታደርጋለሽ ብዙ አይነት ነገሮች ሴተኛ ዳሪም እና ብዙ ነበር እሱን ተከፋፍለን ሙሉ ያነበርነው 30 ምናም ተማሪሽ ነበር እሱን ሰርተናል ትክክለኛው መንስኤ እስከነ መፍቴው አምጥተናልና ጋዜጠኛ ሁኚ ደግሞ ማለት ወደፊት በመርመራው ላይ ብዙ ኢትዮጵያ ውስጥ የማይታወቁ ያልተነኩ ያልተዳሰሱ ብዙ አጀንዳዎችም ርዕሶች ብዙ አይነት ነገሮች አሉ ሰው ማወቅ የሚፈልጋቸው እነተኛ ነገሮችና እነሱን ኢንቨስቲጌት ማድረግ ፈልጋለሁ ወደፊት በጣም ወደ ኮርስ ነው ወደ ያው ምልሽ በድምጻይነቱ ተሳክቶልሻል በጣም ብዙ ህዝብ ወዶታል የመጨረሻ ስራሽና ከዚህ በኋላም ጥሩ ልክ እንደዚህ አሪፍ አሪፍ ስራዎችን እሱንም ሳትተዊ ይሄኛውንም ደግሞ አንድ ላይ ማስኬድ አለ አይደል? አዎ። የሆነ ሰው ነው እሱስ ያራት ሞያች ነው። ጥምርባ ነው ማለት ነው። ከነዛ እኮ ማስኬድ ማለት ነው። ቬሮኒካ ከጧት እስከ ማታ እንደው ምሽት ላይ አሁን የምሽት መዝናኛ ቦታዎች እንደምሳሌ እናቃለን ወደዛ ከመሄዳችን በፊት ግን አለ አይደል የተለመዱ አሁን የሆነ ሰው ቀኑ ሙሉ ኬትስ እንደሚሄድ ባብዛኛው የተለመደ ነገር ውስጥ ከሚያሳልፍ ቆይ ይታወቃል። ቬሮኒካን ምናልባት ላናጣት የምንችለው ቦታ ብዬ አሰብኩኝ። ዝም ብዬ ሳይሽ ምናልባት ጂም ቤት ዝም የራሴ ሲመልሰው ማለት ነው ጠይቄ ግምትና በየቀኑ ሎሽን ባጭሩ ለማለት ፈልጌ ነው። ከቤት በቃ ቤት ነው ቤት ከመጣችሁ አታጡኝም። እውነት ከቤት አትወጭም? ከቤት አልወጣም። ትንሽ ወረተኛ ነኝ ነው የሚባለው። ጂም ሞክርና የሆነ ጊዜ እንደውም ጂም በቃ ልግባ መክሳት አለብኝ ምናምን ብዬ እና ጂሙን ትቼ እኔ ኢንስታግራም ላይቭ ነኝ እና እንዴት ነው ዛሬ ጂም ነኝ አይቆራጥ እና በቃ እኔ ቤት ነው ሙላው ቤት አለው በደም ከዛው እጪ ቤት ውስጥ ከግቢው እጪ ብትሆኝም ድምጽ ልሰሚ ትችላለሽ እየዘፈንሽ ትሰፊያለሽ ሌላ ምናልባት እንዲሁ ከኢንስታግራም ጋር የዘን አንድ ነገርስ ብናነሳ ደስ ይለኛል አሁን በዚህ ድሜ በዚህ ጊዜ የምትመጡ የጥበብ ልጆች ቴክኖሎጂውን ለመጠቀም በጣም እድለኞች ናቸው እጅግ ሲበዛና ቴክኖሎጂውን በርግጥ በአግባቡ መጠቀም አንድ ነገር ነው ለፕሮሞሽን ደግሞ መጠቀም ሌላው መልካም ገጽታ ነውና እዚህ ላይ ሐሳብ ያንቺንም ተሞክሮ ቪዮሮችሽንም ብትነግሪን ደስ ይለናል የቴታለሽ የሚለው ጸግየኮ ውሎሽ ነው የቴታለሽ ቪዮሮ በቁጥር እኮ ነው ኢንስታግራም በቁጥር ነው ያ ኢንስታግራም ከ250,000 በላይ ተከታዮች አሉ አዎ ኢንስታግራም ላይ አዎ ዘፈን ከመውጣቴ በፊት ምናምን ነው ተከታዮቼ ነበርኝ ደስ የሚለውና አውጪ ተብዬ ነው ያወጣሁት በጣም እድለኛ ነኝ እግዚአብሔር ይመስገን ሰው ምንድነው ኢትዮጵያ ህዝብ ለየት ያለ ነገር ከመጣሽለት ተቀባይ ህዝብ ነው በጣም ተቀባይ ይቀበላል ያደንቃል አዎ ለመቀለድ ምናምን የሚመጣውንም ደግሞ ዝበዛው ልኩን ማስገባት ምን ይችላል ልቀልድ ከመጣ ሞር አለም ኮሜንት ላይ በእውነት አንዳንድ ኮሜንት ላይ የሚሰጡ እንግዶች ጋብዛችሁ የሚነገራችሁ ነገሮች ሊኖሩ ይችላሉ አንዳንድ ኮሜንቶች እኔ ባለፈው ስም አልጠቅስም አንድ አርቲስትም እንዳሌ ልንገርሽ ኮሜንት በጭራሽ ማንበብ ጥሩ አይደለም እኔን ምን ብሎ ሰደበኝ መሰለሽ አለ ጅብ አገጭ አለኝ አለ ከዛ ይሄ ልጅ እንዴት እኔን እንደዛ ይለኛል እና አንዳንዴ ሞራልሽን ለመንካት ምለ አሉ በጣም በዛው ልክም ደግሞ ማለት ነውና የሚቀልዱብህም አሉ በዛም ያበረታቱህም አሉ ሞራልንም ሊነኩ የሚፈልጉ ሰዎች ይኖራሉና የሚያበረታታህም በዛው ልክ ነው ለፈልጌ ነውና ጥሩ ነገር ካመጣለት በጣም ደግ ህዝብ ነው ተቀባይ ህዝብ ነው እና እኔ በጣም እድለኛ ነኝ ከ250,000 በላይ ተከታዮች አሉኝ ዩቲዩብም የራሴ ያለኝ በጣም ብዙ ሰብስክራይበር ያለኝ ምንም ቪዲዮ ብለቀቅ ያዩልኛል ምናምንና በሱ ያን ያህል አለኝ ማታ ደግሞ ሪቮሉሽን አለ አዎ ስለማታ ኮንድናው አሁን ባለም ዛሬ ዋዜማ ላይ ነው ቀዳሜ ነው አዎ ሪቮብ ተዱ ከዚህ ተወጥቶ ወደ ሪቮሉሽን አንልሽ እዛ ከነዋይ ጋር አለን ዛሬ አዎ ሰኞ ካብዱ ኪያር ጋር አርብ ከጻይ ጋር ነበርን ያው እንዲ የተፈራረቀን ስለሆነም ሰራ እድለኛ ነኝ ከነዚህ ከመሳሰሉ አርቲስቶች ጋር ጻይ እግዚአብሔርን ትክክለኛ ኢትዮጵያዊ ማለት ጻይ ዮሐንስ ነው እግዚአብሔርን ከምሬ ነው ምላችሁ እኔ ብትጋብዙትም ብዙ ነገር ብሰሩ በሱ በጣም ደስ ይለኛል ትክክለኛ ኢትዮጵያዊ ማነሽ ማነክ ማይነቅ በቃ ከየት ነው የመጣሹ ምናምን ጉዳዩ ያለውና ሰው ስለሆናችሁ ብቻ የሚያከብር ሰው እና እኔ ብዙ የላይፍ ማነው ህይወት የሚባለው ከዘፈን ህይወት ውስጥ ሴት ልጅ ነኝ ማታ መስራት ሊከብድ ይችላል ቤተሰብ አስተዳዳሪ ነኝ ምናምንና እሱ ሁላ ስለሚከብድ ያንን ሁላ ነገር እንድማር
በፀሐይ ዮሐንስ ብዙ ነገር አስተምሮኛል። አብዱ ኪያርም ቀለኛል ይመስል ይችላል ግን ላይፍ ላይ በጣም እንትን ነው ማለት ብዙ አመት ስራውን አቁሞ ልጆቹን ያሳድግ ነበር እናምና ትምርቱን የተማረ ነው እናምና ሰው አይንቁምና ሰው አለመናቅን ሰው ማክበርን ብዙ ነገሮችን የተማርኩባቸው አርቲስቶች ናቸውና እድለኛ ነኝ ከነሱ ጋር በመስራቴ። ክሬዲት መስጠትሽ ራሱ ደግሞ አንቺንም ያስመሰግናል በእውነት። ሰጊ እዚጋ ኩኪስ እዛ ደግሞ ምን አመጣሽ? እዚጋ ምን አለ መሰለኝ ዛሬ በዓልም አይደል እንግዲህ በዓል ስለሆነ ቬሮኒካም እንዲሁ በደረቆ ዝም ብለው አውርተናት ብቻ እንዳልሸኛት ብቻ ከሚሆን ከሚሆን እዛሽ ጋር ያለችው ወረቀት እናንሳና ትእዛዝ ነው ትእዛዙ መፈጸም ነው ግን እንስማማ አንድ ነገር የዘፈን የሙዚቃ ነገር ከሆነ አሳልፈን እስቲ ማለት ሁለታችንም ድምፅ መስማት ፈልጋለሁ በተለይ ሰጊ እሺ ዮን አስጀምር እውነት ነን ስና አንሳውና ምትታዘዘውን ማድረግ ነው እንግዲህ ታላቅ ሲያዝ ደስ ይላል እና እሺ አክራባ ክራኮር ማንኮር ቃል ትዛዝ ምንድነው አማርኛ ምን አቃለ ገዝና ገዝ ነገር አለኝ የሆነች ነገር አለች እንደዚህ ሳውጣ ጣል ማረጋት ነገር አለች እስቲ አንደው እሺ ምን ይላል በአይን ፍቅር የወደክበትን ኢትዮጵያዊ ተዋናይ ተዋናይት ንገሪኝ ወይም ንገረን ድምጻውት ምን ይለው በአይን ፍቅር በቃ ነው ቁጭ በል መቆም አይደለም እና እሺ ምንም እንቅስቃሴ የለውም ብዬ ነው አስበበትና በአይን ፍቅር ደግ ኢትዮጵያ ተዋናይ ወንድ መቼ ወንድ ላይ አሩልከ እንዴ ሴት ተዋናይት እናገራለሁ እውነት እንዴ እንዴ አውነት መናገር ማለት ዴታ ነው እንዴታ እሺ በአይን ፍቅር ይወደክበትን ካለች እኮ እንደዚህ ማሰብ እኮ ያስፈልግ አይ ሁለት ናቸው መመዘን አለብኝ ሃናን ታሪክ ወይ አምሮ ከመር በጣም እጸገነት ሁለት ነው ለሚለው አይ አንተ ሁለት ናቸው አላልከ ሁለተኛ ሆሆሆ መረቅ ነው ምን ችግር አለ እንዴ አይ ከመር እጸጊ አሁን የጥያቄ አንቺ ጋር ቢደርስ ቬሮኒካ ካንቺ ጋር ነው ተዋናይ ቬሮኒካ ፍቅር የወደቅሽበት ተዋናይ ይሄ ጥያቄ አንቺ ጋር ቢደርስ ሰፋን አርጎ ማለት ከሆሊውድ ከቦሊውድ ነው የምጨምርበት እንዳይጠብ ከሀገር ውስጥ ብቻ እንዳይሆን ብዬ ነው የምን አይነት ፍቅር ነው የአይን ፍቅር እኮ የአይን ፍቅር እኔ ተዋናይ ሳይሆን ዘፋኝ እሺ አልጎዲ አለው እንደዚህ ላይ ዘፋኝ አይተሽ ይሁን ዘፋኝ እሺ እንተና ህፃን ነኝ ልጅነት ነው ግን የአይን ፍቅር እኮ በማንኛውም እድሜ እሺ ማለት ልጅነት ነው በሌላ እንዳትወስዱብኝ ሳምቡድ ለኔ ለቬሮኒካ ኮድ ቢላስ ነው አገር ውስጥ ካታች ሰፋ እንዲላት ብዬ ነበር ችግር ባገር በኢትዮጵያ ይላላት ያቂ እኔ ያ ወለት እንዴ እንደዛ ማለት ነው ያማሰልኝ የለም ወይ ፍቅር እኮ አይደለም የአይን ፍቅር እኮ ነው ያ አረ ይኖራል እንዴ ማብሎ ነገር የለም አረ 40 እንዴ እንዴ ብሎ ነገር የለም እኔን ካሶራሽም በኋላ እንዴ አረ ተፋቱኝ በቃ ወደ ሌላ ጥያቄ እንዴ እሺ ችግር የለም እኔ እዚህ ውስጥ የሆነ ነገር አገኘባታለሁ እሺ ጸጊታ አንድ አለብኝ እሺ እሺ ማን ይቀጥል እኔ ልቀጥል ነው እሺ እንደዚህ ይሄድ በፍቃደኝ እንደዚህ ሳይል አይቀርልኝማ ከላይ ያለው ጉድ ፈላ ይሄ ራሱ መቀመጥ ያስፈልገዋል ታይ እንጂ ይሄ መነሳት ነው ያስፈልገው ምንድነው መሰለ እንዴት ታም ያለሽ እንዴት ታምር ያለሽ እንዴት ታም ያለሽ ሀሜት እንዴት ታም ያለሽ ቢላዋ እንዴት ታም ያለሽ ቡና ሲፈላ እንዴት ታም ያለሽ እንዴት ታም ያለሽ
ግን ሀሜት ማለት ነው። ትክክለኛው ሀሜት ልንገርሽ። እሺ ትክክለኛው ሀሜት አሁን እሱ እዚህ ጋር አለ ምንም አይመችም። እሺ እሱ ባይኖር ግን ምነግርሽ ብዙ ነገር ነበር። ቬሮኒካ ቀጤ ለማንኛው ቬሮኒካ አንቺ ታራ። እሺ ጸጊ ሰላምቱ አመሰግናለሁ። መልካም እድል ቬሮኒካ። ጸጊን ያጅልኝ አንድ አለባት አላለ አለቃት ማኒ ጸጊ እንዴ ቀጤኝ አራ እግዚአብሔርን ምንድን ነው ሁለት ያውዳመት ሙዚቃ ተጫውች አይገርም ያው አናት ላይ አናት ላይ አውቀው ዝጋር አይደለም እንደዚህ ብለን ያነሳ ነው አይ አውቄ ነው ምን ያውዳመት ወይ የባል አይነዘ የባል እሺ እሺ ከኔ ጋር እንደ ተላላ ከያቱ ለጀም ክጽዳል ግንባር ደግሞም ወረድሲ ጉልላት ነው አይነ ከዚያም ወረድሲል ብርዱ ነው ትርስ ከከንፈር በታች ወባንገት ይምራል አራዳ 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 ዋው እሺ በጣም አሪፍ ቆንጆ ነው በጣም ውብ ነው አንዴ ቆዚ ጋር ምን ነው ለኔ በሆነ ይያልኩ ነበር ከለለኝ ይሄ መቀኛ መቀኛ እሺ አታንዛዛ ንካታን ታይ አሜን ቀጣይ አሜን ደረሰ ቀጣይ ነኝ ግን እንዳልጨርስባችሁ አክራ ባክራ ክሩማን ቁልቃል ተዛዘን ወይ እሱ ነገር ተው በእናት ይወስ ምንድነው እቺ ወይ ንግዴ what አላቀም ምንድነው የአሪን ጭፈራ በታሪኩ ዲሽታ ሙዚቃ አሳይ አው ሙዚቃ ይታጊና ዲሽታጊና ነው ሙዚቃ ይከፈት ቀላል ነው ይሁን እኮ እንትን ያሪን ሙዚቃ ጭፈፈሩን አላቀም ዲሽታጊናን ግን ዲሽታጊናን አቀዋል እኮ እሱን ዘፈኑ ሙዚቃ ቢከፈት አብረን እንጫወታለን እኔ አግዛለሁ ከፈለከ አው እንዴ ታጊን ታግዝ አው ጎሽ አው እንዴ አንዴ ለጸጊ ታይ አንዴ ለጸጊ አንዴ ለጸጊ ነገር አለ ዳኛ ለኛ ለዳኛችሁና እሱ ልብስ የሚያጠብ ነው እግዚአብሔር እንደዚህ ልብስ የሚያጠብ ነው አንቺ ግን እግዚአብሔር ጀግና ነሽ እግዚአብሔር ስትዝብ በጥፍ ሰዓትሽ ታጠኛለሽ ማለት በጣም ያየነው አይደል ይሄ ሙዚቃ እንደዚህ ቀላል ነው እኮ እንደዚህ ነው ማለት ለዛ ዩኒንግ ምንድን ነው የምትሰራው አይ ዩኒንግ ሲገልጥ ካፖርት አለ አይደል ካፖርት አርጎ እንደዚህ የሚዘላ ፓርት አለች አዎ እሷ ፓርት አልመጣችልኝም እንጂ እሷን ነበር የሞከርኳት ሳራም ተታገር አመጣቻታለ ሳራም ተታገረች የልብሷ ነች የልብሷ በቃ ትክክለኛሽ እሺ ማን ለኛ አልተረኝ ታጊ አመሰግናለሁ ስለአገስኩ እንዴ በጣም በጣም አመሰግናለሁ አይ ምንም አይደል ኡፍ አይዩኒ ዝላ ይሄን ወድጃታለሁ ካፖርት ነው ቀረኝ ወይ በጣም ቀላል ጥያቄ ነው አዎ ሚሻ ሚሽን የተጫወተው ሙዚቀኛ ማን ነው ነው ታደሰ አለሙ ነው ነፍሱን ይማርሳ እና ጨፍር ነው መግቢያችን ላይ ጨፈራሏል እንዴ እንዴ ብሎ ነገር መግቢያችን ላይ ሚሻ ሚሾ የትኛው መግቢያ ይሄ ሚሻ ሚሾ ይሄ እኮ የሻይ ሳር የፕሮግራማችን መግቢያ ላይ ግን በሚሻ ሚሾ የሻይ ሳር ስለገባን ይሄ ሻይ ሳር ነው አይደል አዎ ይሄ ሻይ ሳር ነው ስለዚህ ቬሮኒካ ወደ አንቺ ጥያቄ ነው ያለው እንዴ ዳኛ የለም እንዴ
ጸጊና ቬሮኒካ አንደኛ። ኧረ እኔ ጸጊና ይሻታል። ወደ ዘመናዊ ወሰድሽው። እኔ ወደ ዘመናዊ ነገር እንደዚህ እንደዚህ ነው። እንዴ ኧረ ይሄም እንዴ ባለ ነገር የለም። ማን ነው አይቻለ ጸጊ ዳር ነው ያለው። እንዴት ይሄ ይሄ የሚገርም ነበር። እሺ የትኛው ነው ዳ የመጀመሪያው? እንዴ ይቻላል እንዴ እንደዚህ ግን? እሺ ቆይ ግን ወይም አይተሽ ትምረጥ በአል ስለሆነ ጸጊ። እሺ እኔ ሊበቃ ያልቆል አልቆል አንዱን አየሁት። እሺ እሺ የትኛው ሻይ በቃ መረጭ አንቺ። እሺ እዚህ ጋር ግን እዚህ ጋር ግን ጸጊ እሺ ይሄማ በጭራሽ የማይሆን ነገር ነው። እሺ ላዝማሪ ሁለት ግጥም አቀብይ ነው የሚለው። ግን አሁን እሷ ሁለት ግጥም እንድታቀብል እኛ እዚህ ጋር አዝማሪ መሆን አለበት። አዝማሪ መሆን አለበት። ማሲንቆ ይታላል። ማሲንቆ የለም። ስለዚህ እሺ ስለዚህ ልቀየርልሽ። ይሄ ይቀርብሽ። እሺ ሳይነበ ወንቺ ላይ የተሰራ ያሳቀሽ ሚም ትነግሪናለሽ። ይሄ ጥያቄ አይሁን ግን ሁለት ለኢትዮጵያ የተዘየሙ ሙዚቃዎችን ዝፈኝ። ቻርፍ ነው። ኦ መጣ በቃ ሳተላይቱ መጣ። ሁለት ለኢትዮጵያ የተዘየሙ እንት ነው የዜግነት ካርድ ለኢትዮጵያ አይደል እንዴ? አይደለም ነው ያ መዝሙር ነው። ይሄንን ዘፈን ሙዚቃዎች አሉ ለኢትዮጵያ የተዘየሙ ሁለት ጸግ እንዳልሽ። እሺ አንድ ስለዚህ የትኛው ሁለት ለኢትዮጵያ የተዘየሙ በጣም ብዙ ዘፈኖች አሉ። አንድ ዘፈን አንድ ነው ዘፈን ሁለት ነው ጥያቄው። እሺ አንድ አንድ። እሺ እኛ አንዱን እንሞላላት አይደል? ያው እንደ ለማ አንድ ለማላችን ታጊ ደግነ ዛሬ ባለምና ፈክሽኝ ናይና ፈክሽኝ ናይና ፈክሽኝ ሀገሪና ፈክሽኝ ናይና ፈክሽኝ ናይና ፈክሽኝ ባሳቤም በቦኔም በህልሜ መታየሽኝ ሀገሬና ፈክሽኝ። አስተከዚ ይህን ራሱን ትንሽ ልጭ ልበልላችሁ። ሰማዩ ጥቁር ደመናም ተቆጣ ወጨፉም ወጨፈ ውዥንብሩ መታ ዝናቡም ዘነበ ወንዙም ደፈረሰ ትዝ አለኝ ሀገሬ ሆድም ተላወሰ ሆድም ተላወሰ። ድምጿ የሚያምር የሚል ጥያቄ የለም። ለቬሮኒካ እውነት ድምፅሽ በጣም ደስ ይላል። በጣም በቃ ለሀገር የተዘየሙ ዜማዎችን በጣም ያሳዝናል። ግን ማለት አሁን አንቺ ስትዘፍኝው ይሁን የሚያሳዝን ስሜት ነው የተሰማኝ። አሁን ያለንበት ሁኔታ ይመስለኛል ሀገራችንን ሰላም ያርግልን። ሀገራችንን ሰላም ያርግልን። ጥያቄያችን አለቀ። እንግዲህ የፋሲካ በዓል ልዩ የሻይ ሰዓት እንግዳችን ነበረች ቬሮኒካ አዳነ። ጥሩ ቆይታ ነው ያደረግነው። በስተመጨረሻ ግን በጣም አንቺ ላይ የተሰራ ሚም በጣም የገረመሽ እሱን አልመለሽልን እንደው ከሚስ ድሮ እንትንል ነበር። አሁን ነው ስርዓት ያስኩት መሰለኝ። ትንሽ ቀበጥ ነበርኩኝ እና መቁላላት ይሉታል እና የሆነ ሴት የሆነችና ምግብ ከዚህ በፊትም ሌላ እንደዚህ ሰርተዋል፣ ግን ይኛው ደግሞ ሌላ ነው። ምግብ እየሰራች ነው ሴትዮዋ እና ቀጣይ ሽንኩርት እናደርጋለን አለችና ቀጣይ ቬሮኒካ እናደርገዋለን እና ያኔ ፍርቱ ይታያል። እሷ እያቅላላችሁ ነው ሽንኩርቱ። ቬሮኒካ እናደርገዋለን ሴትዮዋ አስቆኛል። ግን እኔ አሁን በጣም ተሻሽለ። እሺ ቬሮኒካ እንኳን አደረሳችሁ ብለሽ የምታመሰግኙ ካለ የመጨረሻ ጥያቄያችን ነው እንሰነባበት። ከሁሉም በፊት ለጌታችን የመድኃኒታችን ኢየሱስ ክርስቶስ አይደል እሱን ማመስገን ፈልጋለሁ። ከዛ የኢትዮጵያ ሕዝብ ሶሻል ሚዲያ ተጠቃሚ በተለይ በጣም ማመስገን ፈልጋለሁ። አባቴን አዳነ ተካ ወደዚህ ደረጃ ያበቃኝ እሱ ነው። ከዛ ተው ላይ የተሳተፉ በሙሉ ዜማ የሰራውንም ቅድም ጠቅሻለሁ ሱራፌል
ግጥሙንም ዮቤል ሁሉም ካፉ ፕሮዳክሽን ሁሉንም አመሰግናለሁ እና ሆም ሪካርድ ሲነም እንደዛ ከዛ ዮርዲ ዲዛይነር ዮርዲ ዲዛይነር በጣም እናመሰግናለን ሜካፕ ደግሞ ቬሮኒካ ራሴ ነው ይሰራል ለራሷ ክሬዲት እኔ እንደዚህ አይነት ነው እንደዚህ አይነት ምን ይሰው ጠብቆ ነበር አው ደግሞ ጸጉርሽን ያያዩት በዛ ጉንጉኗ እጂ ትቀልዳላችሁ እና እናንተንም እናመሰግናለሁ እህቴ ፍሬው ታዳነ ህሊና ዮሐንስ እናት እንደ እናት ያሳደገችኝ እናቴ ማለት ነች እሷንም አመሰግናለሁ እኛም እንግዲህ እናመሰግናለን በፋሲካ በዓል የሻይ ሰዓት እንግዳችን ሆነሽ እዚህ ስቱዲዮ ስለመጣሽ እናመሰግናለን የቅዳሜን ከሰዓት ታዳሚዎቻችን እናንተንም በጣም እናመሰግናለን በየቤታችሁ ሆናችሁ ይሄን ፕሮግራም የምትከታተሉ ህዝበ ክርስቲያን መላው ኢትዮጵያ ህዝብ እንኳን ለበዓሉ በሰላም አደረሳችሁ ማለት እንፈልጋለን እንግዲህ የቅዳሜን ከሰዓት ዝግጅታችን በዚህ ተጠናቀቀ መልካም ወደ ቀጣይ ዝግጅቶች እናልፋለን መልካም በዓል በድጋሚ Jami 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 j